እኔ ዘግይታችሁ ለገባችሁ ሰዎች ትንሽ ከለስ ለማድረግ አሁን በመወያየት ያለሁት ስለ ሐሞት ጠጠር እና ከሐሞት ጠጠር ጋር ተያይዞ ስለሚመጡ የጤና እክሎች ነው። የሐሞት ጠጠር ያለባቸው ሰዎች መጀመሪያ ላይ ብዙ ምልክት ወይም ስሜት አይኖራቸውም። አብዛኛዎቹ ብዙዎቹ ሰዎች የህመም ስሜት የላቸውም። የተወሰኑት ግን አሁን የምናገራቸው ነው ወይም አሁን ለመግለጽ እየሞከርኳቸው ያሏቸውን ችግሮች ሁሉ በጊዜ ሂደት እየገጠሟቸው ሊመጡ ይችላሉ ማለት ነው። ስለዚህ እነማን ናቸው አሁን እንግዲህ የሚያመጣቸው ችግሮች ወይም ኮምፕሊኬሽኖችን በዚህ ያህል መጠን ለመወያየት ለማየት ከሞከርን፣ ምን አይነት ግለሰቦች ናቸው ለሐሞት ጠጠር ህመም ወይም በሽታ የሚጋለጡት የሚለውን እንመልከት። እንግዲህ የተወሰኑ ሪስክ ፋክተሮች አሉ። አንዳንድ ግለሰቦች ለምን የሐሞት ጠጠር እንደሚኖራቸው፣ አንዳንድ ግለሰቦች ደግሞ ለምን እንደማይኖራቸው በቁርጥ የሚታወቅ ነገር የለም። ነገር ግን ለሐሞት ጠጠር ህመም የሚያጋልጡ ምልክቶች መንስኤዎች አሉ። እነሱን እንመልከት። አንደኛ ጾታ ነው። ጾታ ወንዶችና ሴቶችን ብናነጻጽር ሴቶች እህቶቻችን ከወንዶች በንጽጽር በዚህ በሐሞት ጠጠር ምክንያት የመጎዳት እድላቸው ሰፊ ነው። እንግዲህ አንዳንድ ህመሞች በወንድ ላይ ሞር ይከሰታሉ፣ በአብላጫው ይከሰታሉ። አንዳንድ ህመሞች በሴቶች ላይ ይከሰታሉ። እንግዲህ ተፈጥሮ የወሰነችብን ነው ማለት ነው እና አንፎርቹኔትሊ ሴቶች እህቶቻችን በዚህ ሞር ትጠቃላችሁ። ከዛ በተጨማሪ እድሜ ነው። እድሜ እየጨመረ ሲመጣ ነው የሐሞት ጠጠር ችግርም የሚከሰተው ወይም የሚመጣው። እንግዲህ በልጆች ላይ የሐሞት ጠጠር ችግር አናይም። ሬርሊ ይከሰታል፣ አይከሰትም ማለት አይደለም። ነገር ግን በብዛት በሰፊው የሐሞት ጠጠር ችግር የሚታየው እድሜያቸው ከ40 ዓመት በላይ የሆኑ ግለሰቦች ላይ ነው። ከዛ በተጨማሪ በቤተሰብ እህት ወይም እናት ወይም ደግሞ ሌላ የቤተሰብ የቅርብ ቤተሰብ በሐሞት ጠጠር ተቸግሮ ወይም ታሞ የሚያውቅ ሰው ካለ እንደዚሁ እድላችንን ይጨምራል እና ምናልባት ጄኔቲክስ ወይም ደግሞ የዘር ውርስ ለዚህ ህመም ሊያጋልጥ እንደሚችል ከሚያሳዩ ምልክቶች መካከል አንዱ ይሄ ነው። ከዛ በተጨማሪ እንግዲህ እርግዝናም በእርግዝና ወቅትም የሐሞት ጠጠር የመከሰት እድሉ ይሰፋል። ይሄ የሚሆንበት ምክንያት ሴቶች እህቶቻችን በምታረግዙበት ወቅት የሆርሞን መለዋወጦች፣ የሆርሞን ለውጦች ስለሚከሰቱ በነዛ ሆርሞኖች ምክንያት በተለይ አንዳንዶቹ ከእርግዝና ጋር የሚመረቱ ሆርሞኖች ጎል ብላደር ኮንትራክት እንዳያደርግ ወይም ደግሞ ስራውን በደንብ እንዳይሰራ ምክንያት ስለሚሆኑ፣ በአብዛኛው ሪላክስ አድርጎ እንዲቀመጥ ምክንያት ስለሚሆኑ ያ የእንቅስቃሴ አለመኖር መኮማተሩ እንቅስቃሴ ይፈጥራል። የተከማቸውን ሐሞት ወደ አንጀት እንዲሄድ እንዲገፋ ያደርጋል። ያ በማይሆንበት ጊዜ የረጋ ነገር ምንድን ነው? አንድ ነገር ላይ የተቀመጠ እንደሚዘቅጠው ሁሉ አንድ እቃ ውስጥ ለምሳሌ ውሃ ብታስቀምጡ ያ ኮንቴነር የማይንቀሳቀስ ከሆነ እዛ ውስጥ ያሉ ነገሮች ወደ ታች የመርጋት እና የመዝቀጥ ነገር እንዳላቸው ሁሉ እዚህ ምንድን ነው ሐሞታችን ውስጥ ያሉ ነገሮች ቅድም ያልኳችሁ ፒግመንቶች ሊሆኑ ይችላሉ፣ ኮሌስትሮል ሊሆን ይችላል፣ ካልሽየም ሊሆን ይችላል፣ የመርጋት ነገር እና ፕሪሲፒቴት አድርገው አንድ ላይ ተገናኝተው ወደ ስቶንነት ወይም ወደ ጠጠርነት የመለወጥ እድላቸውን ይጨምራል እና በእርግዝና ወቅት የሚጋለጡበት ምክንያት ይሄ ነው። ከዛ በተጨማሪ ደግሞ ኢስትሮጅን ያላቸው ኢስትሮጅን የሚባለው ሆርሞን ያላቸው መድኃኒቶችን የሚወስዱ ጥሩ ምሳሌ እንግዲህ የእርግዝና መከላከያ እንክብሎች ናቸው። ኢስትሮጅን፣ ፕሮጀስትሮን ስለሚኖራቸው እነዚህንም ሆርሞኖች ያው መጠቀም ለዚህ ሊያጋልጥ ይችላል። ከዛ በተጨማሪ ላክ ኦፍ ፊዚካል አክቲቪቲ ወይም ደግሞ የአካል እንቅስቃሴ የአካል ብቃት እንቅስቃሴ አለማድረግ፣ የስኳር ህመምተኞች የስኳር ህመምተኛ ካልሆኑ ሰዎች በንጽጽር ሞር መጋለጥ እድል አላቸው። የደም ችግር ያላቸው ከነዚህ የደም ችግር የምለው የትኛውን ነው ስፔሲፊካሊ? በዚህ የቀይ የደም ሴሎቻቸው ቅርጽ ላይ ችግር ያለባቸው ሲክል ሴል ይባላል። ሲክል ሴል ማለት የቀይ የደም ሴሎቻቸው በዲስክ መልክ ሳይሆን ማጭድ የሚመስል ቅርጽ ያለው የቀይ የደም ሴል ያላቸው ሰዎች ወይም ሲክል ሴል ዲዚዝ ያላቸው ሰዎች በአብዛኛው እነዚህ የቀይ የደም ሴሎች ስለሚሰባበሩ ወይም ደግሞ ሄሞላይዝድ ስለሚሆኑ ፒግመንት ስቶን የመስራት እድላቸው ከፍተኛ ነው። ሲክል ሴል ዲዚዝ እዚህ ሀገር መጥቼ ነው የተወሰኑ በተለይ አፍሪካን አሜሪካንስ ላይ በአብዛኛው አለ። በሀገራችን በኢትዮጵያ እንደው እኔ ፐርሰናሊ ብዙ ልምዱ አልነበረኝም በሲክል ሴል ዙሪያ፣ ነገር ግን እዚህ ሀገር የተወሰኑ ኬዞች አይቻለሁ እና እነዚህ ሰዎች ሞር ስቶን የመፍጠር ከስቶንም ደግሞ ከኮሌስትሮል ስቶን ሳይሆን የፒግመንት ስቶን የመስራት እድላቸው በጣም
የጨመረ ነው። ከዛ በተጨማሪ ደግሞ የጉበት ችግር ያለባቸው ይህም ሲባል ከፍተኛ የሆነ የጉበት ቁስለት ወይም ሲሮሲስ የሚባል ችግር ያለባቸው። ሲሮሲስ በተለያየ ምክንያት ይመጣል፣ ወይም የጉበት ቁስለት አንደኛው ከፍተኛ የሆነ አልኮል መጠጥ ነው መጠጣት። ሌላኛው ደግሞ በቫይራል ሄፓታይተስ ወይም በቫይረስ ምክንያት የሚመጣ የሄፓታይተስ፣ በተለይ ሄፓታይተስ የሚባለው ከፍተኛ የጉበት ቁስለት ስለሚያመጣ የዚህ የጉበት ቁስለት ያለባቸው ሰዎችም እንደዚሁ ለጎል ብላደር ስቶን ለመስራት ይጋለጣሉ ማለት ነው። እንግዲህ የሚያጋልጡት ምክንያቶቹ ከሞላ ጎደል ይሄን ይመስላሉ። ምልክቶቹን ቅድም ተናገር ያለው በአብዛኛው ቢሊያሪ ኮሊክ ወይም ድንገት የሚመጣ ከዚህ ከቀኝ ደረታችን ስር ጉበታችን ያለበት አካባቢ ቀስፎ የሚይዝ አልፎ አልፎ ወደ ቀኝ ትከሻ የሚመጣ ከዚህም ጋር ተያይዞ የሚያቅለሸልሽ ወደ ትውኪያም ሁሉ የሚያደርስ ይሄ ነው ምልክቱ ብለናል። አብላጫው ያለው ማህበረሰብ ግን ስቶን ያለበት አብዛኛው ህመምተኛ ምንም አይነት ስሜት አያሳይም፣ ድንገት ነው የሚገኘው ብለናል። ስለዚህ ምርመራው አሁን ለምሳሌ አንድ ሰው ልክ የጎል ብላደር ስቶን ሊኖርበት ይችላል ወይም ደግሞ የሐሞት ጠጠር ሊኖርበት ይችላል ተብሎ የሚያስጠረጥር ምልክት ይዘው ሲመጡ የሚደረጉ ምርመራዎች አሉ። ከነዚህ ምርመራዎች መካከል በዋነኝነት የሚሰራው ምርመራ አልትራሳውንድ ነው። አልትራሳውንድ እኔ በበኩሌ በጣም የምወደው የምርመራ አይነት ነው። ምክንያቱም ለጨረር አያጋልጥም፣ በጣም ኤክስፔንሲቭም አይደለም፣ ብዙ የጤና ተቋሞችም ይገኛል፣ የሚያም ነገርም የለውም። በቀላሉ የሚሰራ ምርመራ ስለሆነ ለብዙ ሰዎች ተስማሚ ነው እና አልትራሳውንድ ተሰርቶ ጉበታችን ይታያል። ከጉበታችን ስር ነው የምትገኘው የሐሞት ከረጢት። እዛ ውስጥ ጠጠር ካለ ምን ያህል ጠጠር እንዳለ ሳይዛቸውንም አልፎ አልፎ መናገር ይቻላል። ቁጥራቸው አንዳንድ ጊዜ በጣም ብዙ ሊሆን ይችላል። ስለዚህ ያ ሁሉ ሪፖርት ይደረጋል ማለት ነው ለሐኪሙ። ከዛ እንግዲህ የዚህ የሐሞት ጠጠር መኖሩ ሲታወቅ ቀጣዩ ስቴፕ የሚሆነው ሕክምና ነው። ሕክምናው ምንድን ነው የሚለውን እንመልከት። እንግዲህ በዋነኝነት አሁን ብዙ ጊዜ እኔ ኢትዮጵያ በነበርኩበት ሰዓት በውስጥ ደዌ የሚሰሩ ባልደረቦቻችን ለተለያየ ምክንያት የሆድ ዕቃ አልትራሳውንድ ያዙ እና ስቶን ሲታይ ይልኩ ነበር አንዳንድ ሰዎችን። እና የመጀመሪያ ጥያቄ እኔ በበኩሌ ሌሎቹም ባልደረቦች የምናደርገው ምንድን ነው፣ ቀላል ጥያቄ ነው የምንጠይቀው፣ ህመም አለ ወይ ነው ወይስ አለብ ስለተባልክ። አሁን ጎል ብላደር ስቶን የሐሞት ጠጠር አለባችሁ ስለተባለ ነው የመጣችሁት ወይስ ህመም ስላለው ነው የመጣችሁት? ይቺ በጣም ወሳኝ ጥያቄ ናት እና ብዙዎቹ አይ ሐኪሜ አልትራሳውንድ ሲሰራ ስላገኘ ነው እንጂ እኔ ምንም እንደዚህ አይነት ህመም የለኝም ይላሉ ብዙዎቹ። እንደዛ ከሆነ ብዙ ጊዜ እኔ ፐርሰናሊ የማደርገው የሚመከረውም ምንድን ነው፣ ምንም የህመም ስሜት ከሌለው መነካካት አያስፈልግም፣ ወደ ቤታችሁ ሂዱ። ችግር ሲጀምር ምልክቶቹ ይሄን ይመስላሉ። ቅድም የተነጋገርናቸውን ምልክቶች ነግረን፣ እነዚህ ምልክቶች ሲኖሯችሁ ተመልሳችሁ ኑ። አሁን ምንም አይነት ቀዶ ህክምናም አያስፈልጋችሁም ብለን እንመልሳለን። ነገር ግን ብዙ ሰዎች የሐሞት ጠጠር እንዳለባቸው ከተነገራቸው በኋላ አይ ችግር የለውም ሂዱ ሲባሉ ያን ለመቀበል አያምኑም። አንዳንድ ሰው ከአንድ ሰርጅን ሌላ ሰርጅን ጋር ይሄዳል እና ላላስፈላጊ ወጪ ላላስፈላጊ ቀዶ ህክምና ምናምን የሚጋለጡ ሰዎች አሉ፣ ምክሩን ባለመስማት ማለት ነው። ነገር ግን ምንም አይነት የህመም ስሜት የሌለው ሰው ዝም ብሎ ሊከታተለው ይችላል ማለት ነው። ከዛ ውጭ ግን ቅድም እንደነገርኳችሁ የህመሙ ምልክቶች መታየት ከጀመሩ፣ የህመም ስሜቶች ማምጣት ከጀመረ እየደጋገመ የመምጣቱ እድል ከዛም ደግሞ ካልታከመ ደግሞ አልፎ አልፎ በተለይ ቅድም እንዳልኳችሁ እነዚህ ስቶኖች ቅድም ያሳየኋችሁን መተላለፊያ ቱቦዎች ሄደው ሙሉ ለሙሉ ተወትፈው የሚዘጉ ከሆነ አደገኛ ኮምፕሊኬሽኖች ቅድም የዘረዘርኳቸውን ኮምፕሊኬሽኖች ሊያመጣ ስለሚችል ህክምናው ይመከራል ማለት ነው። ስለዚህ ምን አይነት የህክምና አማራጮች አሉ የሚለውን እንመልከት። እንግዲህ ኢትዮጵያ በአብዛኛው የዚህን ኦልሞስት 100% ማለት ይቻላል ስሜት ማምጣት የጀመረን የሐሞት ጠጠር የምናክመው በቀዶ ህክምና ነበር። የቀዶ ህክምናውም አማራጭ ኦፕን ኮሌሲስቴክቶሚ። ኮሌሲስቴክቶሚ ማለት ኮሌሲስቴክቶሚ ማለት እንግዲህ የጎል ብላደርን ቆርጦ ማውጣት ማለት ነው። ስለዚህ ሁለት አይነት አፕሮቾች አሉ። አንደኛው ኦፕን ነው፣ የተወሰነች ሴንቲሜትር የሆድ ዕቃ እንዲከፈት ተደርጎ ከቀኝ የዚህ የደረታችን ክፍል ስር በትንሽ ተከፍቶ ከዛ በኋላ ያችን የሐሞት ከረጢት እስከ ጠጠሮቿ ማውጣት ማለት ነው።
ሁለተኛው አማራጭ እና በሰፊው ደግሞ በሰለጠነው ዓለም ያለው አሁንም እኛም ሀገር ደግሞ ብዙ ወገኖች ጓደኞቻችን እየተማሩ ሞር እየሰሩት ያሉ ያለ ነገር ነው፣ እየመጣ ያለ ነገር ነው። ላፓራስኮፒክ ኮሊሲስቴክቶሚ ይባላል። በሶስት ትንንሽ ቀዳዶች ካሜራ ወደ ሆድ ዕቃ ውስጥ ገብቶ እየታየ ሰፊ ቀዳዳ ሳይፈጠር ያንን ጎል ብላደር ቆርጦ ማውጣት ነው። ላፓራስኮፒክ ይባላል። ሁለቱም የየራሳቸው ጥቅምም ጉዳትም አላቸው። እንግዲህ የኦፕን ኮሊሲስቴክቶሚ ሞር ቀላል ይሆናል፣ ምክንያቱም በትልቅ ስፔስ እያየን ስለሚሆን ኮምፕሊኬሽኖች አይኖሩም ማለት አይደለም፣ ኤክስፔሪያንስም ይጠይቃል። ሁለተኛው ነገር ደግሞ ይሄ ላፓራስኮፒክ ኮሊሲስቴክቶሚ የሚባለው አንደኛ ኮስሞቲካሊ አክሴፕተብል ነው፣ በትልቅ ስካር ስለማይፈጥር እንግዲህ በተለይ ሴቶች እህቶቻችን ወደ ቢች መሄድ ቢፈልጉ ምን ቢፈልጉ ጠባሳ ወንድም ቢሆን ትልቅ ጠባሳ ሆድ እቃው ላይ ማሳየት አይፈልግም እና ይሄ ላፓራስኮፒክ ኮሊሲስቴክቶሚ በጣም በትንሽ ቀዳዳዎች ስለሚሰራ ኮስሞቲክ አውትካሙ ወይም ደግሞ ጠባሳ ትልቅ ጠባሳ ባለማስከሰቱ ኩዊክ ሪከቨሪ ይኖራቸዋል። ቶሎ ሪከቨር አድርገው ወደ ስራ ቶሎ ሪከቨር አድርገው ከሆስፒታል በማግስቱ ወይም ዘሰይም ደይ አሁን እንደውም ጠዋት ተሰርቶ ወደ ማታ ወደ ቤትም ከአንስቴዚያው ሲነቁ ወይም ከማደንዘዣው ሲነቁ ወደ ቤትም ሁሉ መላክ ተጀምሯል። ዴኬር ሰርጀሪ የሆነ መጥቷል ማለት ነው። 3 ቀን 4 ቀን አያስተኛም እና እነዚህ የላፓራስኮፒክ ሰርጀሪ ጥቅሞች ናቸው። ኤክስፔሪየንስድ በሆኑ ሰዎች ሲሰራ ማለት ነው። እኔ ፐርሰናሊ ብዙ የላፓራስኮፒ ሰርጀሪ ኤክስፔሪየንሱ የለኝም። በአብዛኛው የተማርኩት በኦፕን ስለነበረ ብዙም ቴክኖሎጂውም ኢትዮጵያ ስላልነበረ ማለት ነው በእኔ ትሬኒንግ ወቅት። አሁን ግን ብዙ ጓደኞቻችን ከዚህም ያለፈ ትልልቅ ሰርጀሪዎችን በላፓራስኮፒ እየሰሩ እንደሆነ እመለከታለሁ እና በተለይ በሰለጠነው ዓለም የምትኖሩ ላፓራስኮፒ ኮሊሲስቴክቶሚ ልትፈሩት አይገባም። በጣም ኢፌክቲቭ ነው። ኢትዮጵያም ግን በጣም በሚገርም ሁኔታ በጣም በትንሽ ቀዳዳ ላይ ከ5 እስከ 7 ሴንቲሜትር በምትደርስ በትንሽ ቀዳዳ ገብተው የሚሰሩ መምህራኖቻችን ነበሩ ያስተማሩኝ እኔንም። እና አንዳንዴ ሳስበው 3 ቦታ ላይ የተደረጉ ትንንሽ እስካሮች ቢደመሩ ምናልባት ያንን ሊሆን ይችላል። ሚኒ ኮሊሲስቴክቶሚ ይባላል እና አውትካሙም በጣም ጥሩ አውትካም ነው ያለው እና ሞር ኤክስፔሪየንስ ባለው እጅ ሲሰራ ቀላልና ስትሬት ፎርዋርድ የሆነ ሰርጀሪ ነው እና እንግዲህ ሰርጀሪውን በመፍራት አለመታከም የራሱ ችግሮች አሉ፣ ቅድም ብዙ ስለዘረዘርኩኝ። ይሄን ይመስላል እንግዲህ ሕክምናው። ሌሎች አማራጮች አሉ። አሁን አልፎ አልፎ አንዳንድ በጣም የቅርብ ዘመዶችም ሰከንደሪ ኦፒኒየን የጠየቁኝ እና በአጋጣሚ ወደ እኔም ጭንቅላት የመጡ እኔ ግን ብዙ ያላየኋቸው እስከዛሬ ሌሎች አማራጮች አሉ በሊትሬቸርም ላይ የሚገለጹ። አሁን ለምሳሌ እንደምታውቁት የኩላሊት ጠጠር ከሚታከምበት መንገድ አንዱ በጨረር ታከመ ሲባል ትሰማላችሁ። ጨረር ሲባል ጨረር አይደለም። ጨረር ያው እንግዲህ ለኤክስሬ እና ለሲቲ ስካን የምንጠቀምበት ኃይለኛ ጨረር ነው እንግዲህ ጨረር የሚባለው እና አይ ቲንክ ስሙ ሚስኖመር ይመስለኛል አማርኛው አጠቃቀማችን። ጨረር ሳይሆን ዌቭ እንደሚባለው የመነቃነቅ ኃይል ማለት ነው እና ይሄ ኤክስትራ ኮርፖራል ሼክ ዌቭ ሊቶትሪፕሲ ይባላል እና ምንድን ነው የሚሆነው? ትልቅ ማሽን ነው። ያ ማሽን የተወሰነ ፓርት አለው ይመጣና ፎከስ ይደረጋል። በአልትራሳውንድ ወይም በሲቲ ወይ በራጅ ፎከስ ይደረጋል ጠጠሮ ያለበት ቦታ ማለት እና ያ ማሽን ኮንቲኒየስሊ እንደዚህ አይነት ፎርስ ፎርም ያደርጋል። መቀጥቀጥ ማለት ነው እንቅስቃሴ እንደዚህ እና ዌቭ ነው የሚፈጥረው ማለት ነው እና ያ ንቅናቄ ወይም ኃይለኛ ዌቭ እነዛን ጠጠሮች ስብርብር ያደርጋቸዋል ማለት ነው እና ኤክስትራ ኮርፖራል ሼክ ዌቭ ሊቶትሪፕሲ ይባላል። ይሄ ሕክምና በኩላሊት ጠጠር በጣም የተለመደ ነው። በተለምዶ እኛ ሀገር ጨረር የሚባል ይባላል፣ ግን ጨረር አይደለም። ቅድም እንዳልኩት ዌቭ ነው እና ያ ዌቭ ይሰባብራቸዋል ጠጠሮቹም ማለት ነው እና አይዲያው ምንድን ነው? ትልልቅ የሆኑ ጠጠሮች ስብርብር ካሉ ወይም ከደቀቁ ቀስ እያሉ ከሃሞቱ ጋር ተያይዘው ወደ አንጀት ያልፋሉ፣ በዛ ይወገዳሉ ነው። ግን አንዳንድ ጊዜ ያ ትሪትመንት ብቻ በቂ አይሆንም እና የሚዋጡ ደግሞ መድኃኒቶች አሉ፣ ተጨማሪ መድኃኒቶች ማለት ነው። ይሄንን ከኮሌስትሮል የተሰራውን ስቶን ለማሟሟት የሚጠቅሙ ማለት ነው እና ባይል አሲድ ታብሌቶች አሉ፣ ከባይል አሲድ የሚሰሩ ያ እንዲሟሟ ይረዳል ማለት ነው እና ኢፌክቲቭነቱ ያን ያህል በጣም አመርቂ ባለመሆኑ ጠጠሮቹን ሙሉ ለሙሉ ለማጥፋት በጣም ረጅም ጊዜ ስለሚፈጅ በጣም ውስን ሴንተሮች ናቸው ይህን ትሪትመንት ኦፈር የሚያደርጉት።
በኢትዮጵያ በዚህ መልኩ የሚታከምበት ቦታ አላውቅም። ጥቁር አንበሳ ነበር የነበርኩት። አሁን ምናልባት እኔ ወደዚህ ከመጣ በኋላ መጥቶ ከሆነ አላውቅም። ነገር ግን አትሊስት በሊትሬቸር እንዳየሁት ከሆነ ብዙ ሴንተሮችም አይደሉም በዓለም ላይ ይህን ትሪትመንት ኦፈር የሚያደርጉት ያን ያህል ኢፌክቲቭም ስላልሆነ ረጅም ጊዜም ስለሚፈጅ ማለት ነው። እና እንደዚህ አድርገን ያስወገድነውም የሐሞት ጠጠር ተመልሶ የመምጣት እድልም አለው። ምክንያቱም የሐሞት ጠጠሩ የሐሞት ከረጢቱ እስካልወጣ ድረስ አንደኛ ፕሮን ናቸው፣ የተጋለጡ ናቸው እነዚህ ሰዎች እና መልሰው ያንን ጠጠር የማምረት እድላቸው ሰፊ ነው ማለት ነው። እና ያን ያህል በጣም እኔ ፐርሰናሊ ብትጠይቁኝ ኢንከሬጅ የማደርገው የሕክምና አማራጭ አይደለም ማለት ነው። ሌላው እንግዲህ ኦፕሬሽን ማድረግ የማይችሉ በኦፕሬሽን አማካኝነት የሐሞት ከረጢታቸውን ማስወጣት እና የዚህን ችግር ዘላቂ መፍትሄ ማግኘት የማይችሉ ሰዎች በተለያየ ምክንያት ሊሆን ይችላል። ለማይችሉ ሰዎች እንግዲህ በተለይ የኮሌስትሮል ስቶን ያላቸው ሰዎች ቅድም ለመግለጽ እንደሞከርኩት የባይል አሲድ ታብሌቶች ተሰጥቷቸው በጣም በረጅም ጊዜ እድላቸውን ሊሞክሩ ይችላሉ። ነገር ግን ኢፌክቲቭ የመሆኑ ከዛም ደግሞ ኦልሬዲ ሟምቶ ቢጠፋም ተመልሶ የመምጣት እድሉ በጣም ሰፊ ስለሆነ በዚህ በእንክብል ወይም ደግሞ የባይል አሲድ ታብሌት በመውሰድ የሚደረገውም ሕክምና በቀዶ ሕክምናው እንደምናገኘው መፍትሄ በጣም ዘላቂ መፍትሄ አይደለም ማለት ነው። የመጨረሻውና ሌላው ልገልጽላችሁ የምፈልገው እንግዲህ እነዚህ እስካሁን ያወራሁት ጎል ብላደር ስቶን ወይም ደግሞ የሐሞት ጠጠር እንዳለን ታውቆ ሌላ ኮምፕሊኬሽን ከሌለ የሚደረጉ የትሪትመንት አማራጮች ናቸው። ነገር ግን ቅድም ለመናገር እንደሞከርኩት ይሄ ችግር ኮምፕሊኬሽን ኖሮት ለምሳሌ አኪዩት ኮለሲስታይተስ ኖሮ ያም ማለት ምንድነው የጎል ብላደር ግድግዳው ኢንፍሌምድ ሆኖ ኢንፌክሽን ተደርቦበት የተወሰነ መግል ቋጥሮ ከሆነ የሐሞት ከረጢታችን ኦፕሬሽኑም እንደዚሁ ስትሬት ፎርዋርድ እና ቀላል አይሆንም። ኮምፕሊኬትድ ሰርጀሪ ነው የሚሆነው እና የኔ ልምድ ኢትዮጵያ በነበርኩበት ሰዓት በአብዛኛው የሚደረገው ምንድን ነው በእንደዚህ አይነት ችግር የመጡ ሰዎች በቀጥታ ወደ ኦፕሬሽን አንወስዳቸውም። በግሉኮስ ፈሳሽ ይሰጣቸዋል። ምክንያቱም ኃይለኛ ትውኪያ ይኖራቸዋል፣ ማቅለሽለሽ አላቸው። ከተመገቡም ደግሞ የጎል ብላደራቸው እንዲሰራ ነው የምናደርገው እና ያንንም ለመከላከል እንዳይበሉ እናደርጋለን። ምግብ እንዳይወስዱ ለተወሰነ ጊዜ ለአንድ ቀን ለሁለት ቀን እስኪያገግሙ፣ ለማስታወቂያም ለሚያስታውቀውም የሚረዳቸው መድኃኒት ይሰጣል። በደም ስር ፈሳሽ ይሰጣቸዋል፣ አትሊስት ሉዝ የሚያደርጉትን ለመተካት እና በደም ስር የሚሰጥ አንቲባዮቲክ ይሰጣቸዋል። እንግዲህ ባክቴሪያውን ለመግደል በደም የተሰራጨውንም ጭምር ማለት ነው። ያ ይደረግና ያ ኢንፌክሽን ኦፕሬሽን ሳይደረግ ሴትል እንዲያደርግ ወይም ከዛ ኢንፌክሽን እንዲያገግሙ ይደረጋል። ያ ከሆነ በኋላ ሲሻላቸው ወደ ቤታቸው እንዲሄዱ ተደርጎ አንድ 6 ሳምንታት ያህል ጠብቀው ሁሉም ነገር ሴትል ካደረገ በኋላ ተመልሰው እንዲመጡ ይደረጋል። ያ የሚደረግበት ምክንያት ምንድን ነው? ኦፕሬሽኑን በምንሰራበት ወቅት ከፍተኛ ቁስለት ካለ ጎል ብላደሩን፣ የሐሞት ከረጢቱን፣ በዛ ዙሪያ ያለው አካባቢ ጠቅላላ ቆስሎ ከሆነ ለመቁረጥም ለመስፋትም የቆረጥነውን ለማሰርም በጣም አደገኛ ነው። አንደኛ ምኑን ከምን ለመለየት ራሱ አካባቢው ሁሉ ኢዴማተስ ይሆናል፣ ያብጣል፣ ምን ይላል፣ ሜሳፕ ነው የሚያደርገው በኢንፌክሽኑ ምክንያት ማለት ነው። እና ሰርጀሪውም ቀላል ስለማይሆን ሰርጀሪውም በእንደዚ አይነት ሁኔታ እንስራ ብንል ሌላ ችግር ስለምንዳርግ ህመምተኛውን አንነካውም ማለት ነው። እና ከ6 ሳምንታት በኋላ ተመልሶ እንዲተኛና በቀዶ ሕክምና የሐሞት ከረጢቱ እንዲወጣ ይደረጋል። አሁን ግን ቅድም እንዳልኳችሁ በተለይ ላፓራስኮፒክ ሰርጀሪ የተራቀቀ ሲመጣ የሰው የሰርጅኖቹም ኤክስፔሪየንስ እየጨመረ በመምጣቱ ይሄ የጎል ብላደር ዎል ወይም ደግሞ የሐሞት ከረጢት ግድግዳው ቆስሎም እንኳን ቢመጡ በተለይ በመጀመሪያዎቹ 72 ሰዓታት ችግሩ ከጀመረ በ72 ሰዓታት ውስጥ ከመጡ በቀጥታ ኦፕሬሽኑንም ሊያደርጉ ይችላሉ ዊች ኢዝ ሞር ኢፌክቲቭ እና ገና ቁስለቱ በጣም ሳይጨምር አካባቢውም ድብልቅልቅ ሳይል ቶሎ ብሎ ያንን ነገር በኦፕሬሽን ማውጣት ይቻላል ማለት ነው። ቅድም እንዳልኳችሁ በተለይ አሁን እድሜያቸው የገፋ ሰዎች፣ በጣም ክሪቲካል የታመሙ ሰዎች፣ የልብ ችግር ያለባቸው ሰዎች፣ አንኮንትሮልድ የሆነ ዳያቤቲስ ያላቸው ወይም ኃይለኛ ሀርት ፌሌር ያላቸው ሰዎች ወይም ሪሰንት ሀርት አታክ ያላቸው ሰዎች በተለያየ ምክንያት ለኦፕሬሽን ብናጋልጣቸው ወይም ለማደንዘዣ ለአንስቴዚያ ብናጋልጣቸው ምናልባት እስከ ሞት የሚያደርስ ኮምፕሊኬሽን ሊያደርሳቸው ይችላል። ኦፕሬሽኑ ከጥቅሙ ጉዳቱ ያመዝን ይሆናል ተብሎ ከታሰበ አንዳንድ ጊዜ በጣም ቀላል
እርምጃ ሊወሰድ ይችላል ማለት ነው። አንቲባዮቲኩ የሚሰጠው እየቀጠለ ነገር ግን ቅድም እንዳልኳችሁ በተለይ ጎልብላደር ውስጥ መግል ከቋጠረ ያ መግል ከሰውነት ውስጥ እንዲወጣ ካልተደረገ ከጎልብላደሩ እንዲወጣ ካልተደረገ ችግሩ እየገፋ እና እየከፋ ስለሚሄድ አንዳንድ ጊዜ አሁን በተለይ ኢንተርቬንሽናል ራዲዮሎጂ ወይም በጣም በትንሽ ነገር እየገቡ የሆነ ነገር አስገብቶ የመውጣት ቴክኖሎጂ እያደገ በመምጣቱ ምክንያት ኢንተርቬንሽናል ሬዲዮሎጂስቶች ሊሆኑ ይችላሉ፣ ሰርጅኖች ሊሆኑ ይችላሉ። በጣም በትንሽ ቀዳዳ ገብተው ጎልብላደሯን ፈልገው እዛች እንትን ውስጥ የሐሞት ከረጢት ውስጥ ትቦ ይተዋሉ ማለት ነው። እና ያቺ የተዋት ካቴተር ወይም ድሬን ማድረጊያ ፕላስቲክ ትቦ ከሰውነታችን አካል ያ መግልም ይሁን የተጠራቀመው ቆሻሻ ነገር ሁሉ እንዲወጣ እድል ይሰጣል ማለት ነው። ይሄ ሲደረግ ከምናደርገው በግሉኮስ እና በደም ስር ከምንሰጠው አንቲባዮቲክ በተጨማሪ የህመምተኛ እንዲያገግም እድል ይሰጣል ማለት ነው። ካገገሙ በኋላ ህይወታቸውን አደጋ ላይ የሚጥለው ችግር ከታረመ እና ከተስተካከለ በኋላ በቀጣይ ዘላቂ የሆነው ቀዶ ሕክምና ያም የጎል ብላደሩን ወይም የሐሞት ከረጢቱን ማውጣት ሊደረግላቸው ወይም ሊሰራላቸው ይችላል ማለት ነው። እና የሐሞት ጠጠር በጣም ኮመን ነው። ቅድም እንደነገርኳችሁ እዚህ ሀገር እንኳን በአመት 1 ሚሊዮን ሰው ያህል የሐሞት ጠጠር እንዳለበት በየአመቱ ይታወቃል ማለት ነው። እና በጣም ከፍተኛ የሆነ ቁጥር ያለው ሰው የሐሞት ጠጠር አለበት። ደረጃው፣ ስሜቱ፣ ምልክቱ ቢለያይም ማለት ነው። እና ይህን ያህል ግንዛቤ ከጨበጥን ምናልባት የምታውቋቸው ሰዎች ወይም በግል የዚህ አይነት ችግር ሲወራ የሰማችሁ ወይም ያላችሁ ሰዎች ምንም አይነት ሲምተም ከሌለው ወይም ምልክት የሚያሳይ ካልሆነ ለመከለስ ያህል ምንም አይነት ሕክምና አያስፈልገውም። ህመም ማምጣት ከጀመረ ግን እና ያም የመጣው ህመም በጎል ብላደር ስቶን ወይም በሐሞት ጠጠር በሐሞት ከረጢት ጠጠር ምክንያት መሆኑ ከተረጋገጠ ቅድም በነገርኳቸው አማራጮች መታከም አለባቸው። እኔ ፐርሰናሊ ኦፒኒየኔን ብትጠይቁኝ የሰርጂካሉ አማራጭ ላፓራስኮፒክ ሊሆን ይችላል፣ ኦፕን ሊሆን ይችላል። ኢትዮጵያ ላላችሁ ሰዎች በዚህ አማራጭ መታከም አለበት ማለት ነው። ችላ ማለት የለብንም። ይህን ያህል ግንዛቤ ከጨበጥን አይ ቲንክ ኢንፎርሜሽኑም ጠቃሚ ሆኖ ካገኛችሁት ሼር አድርጉት። ፌስቡክ ላይ ሊሆን ይችላል፣ እዚህም ቻነላችሁ ላይም ሊሆን ይችላል። ቤተሰቦቻችሁንም በዚህ አጋሯቸው። እስቲ አሁን እዚህ ካላችሁት ሰዎች መካከል ጥያቄ ካላችሁ ባይዘዌ ልትጽፉልኝ ልትችላላችሁ። ዶክተር እንኳን ደህና መጣ፣ እንኳን ደህና ቆያችሁኝ። ቢኤ ሲራጅ ሁሴን ሰባት ባዶ ቪዲዮ። ኦኬ ሰባት ባዶ ቪዲዮ ሳይ በጣም ደንግጬ ነበር ይላል። በጣም ይቅርታ። አይ ቲንክ የምሰራበት ካሜራ በሆነ ምክንያት አይዶን ነው ምክንያቱን ብዙ አልተረዳሁትም ነበር፣ ዲሴብልድ ሆኖ ነው። ይቅርታ ጠይቃለሁ። እግዚአብሔር ይስጥልን ይላል። አሜን፣ አብሮ ይስጠን። እና ጥያቄ ካላችሁ ተሳተፉ፣ ምክንያቱም መጠየቅ በጣም ኢምፖርታንት ነገር ነው። ትንሽ ያው ኢትዮጵያውያን እኔንም ጨምሮ ቮካል አይደለንም ሀሳባችንን